እየሆነሽ ነው? እንዴት አደርጋሽ ጫኔ? ተሻለሽ? ኧረ ብሶብኛል። ምን አሁንማ በሽታውን ፈተሽ ለቀሽ ያው ለኛም ሁሉ ቆጠረፍሽ። ምን እያልክ ነው ጋሽ ጫኔ? ደሞ እኔ ምን ብዬ ነው ወደ እናንተ በሽታ መመጣ? አይ ዘሮ ካሳለሽ ለነገሩ አሁንማ አረፈደም። በሽታዎች የሚተላለፉበት ዋናው መንገድ ደረቅና እርጥብ ቆሻሻን በአግባቡ አለማስወገድ ነው። ስለዚህ አሁንም ይሄን ቆሻሻ አንስተሽ የሚቃጠለውን በማቃጠል የሚቀበረውን በመቅበር ማስወገድ ትችያለሽ። አረ መንገዱኝ ሁሉ በጀር አንደሱ ታደርጊ ነው ሻል በይ ጀናይ ምሽ ታይ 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 ቆይ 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 ያውልሽ መጀመሪያ ደረቁን በደረቁ ፈሳሹን በፈሳሹ መለየት አለብሽ። እጅ ግቢ እሺ በይ። ደረቅና ፈሳሽ ቆሻሻዎችን በተገቢ መንገድ በማስወገድ ለጤና ተስማሚ አካባቢን እንፍጠር። በአማራ መልሶ መቋቋምና ልማት ድርጅት ሁሉ አቀፍ የስነ ጽዳት ፕሮግራም ከሙሉ ዓለም የባህል ማዕከል ጋር በመተባበር